ሰላሙ አለይኩም ረህመቱላሂ ወበረካቱሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን አትርሱ። አባይም የእናንተ ላይክ ማድረግ ዋጋ ስላለው ነው። አትሰስቱ፣ አይከፈልበትም። ይኸውላችሁ እንግዲህ በአሜሪካን ሀገር ፌስቲቫል ተሰብስበዋል ማለት ነው። እና የኔ ቆንጆ አባይ ደስ ስትል ማሻአላ፣ ብስሚላ ማሻአላ በሉ ሁላችሁም። ልጅ ስታው ማሻአላ በሉ። ልጅ እምቦሳ ነው። ስለዚህ ልጅ ቡቃያ ነው። እና ልጅ ስታው ማሻአላ በሉ። ማሻአላ ብስሚላ። እና ሀባይብ እንደዚህ እኛ ሀበሾች ስንሰበሰብ ደስ ይላል፣ ያምርብናል ማለት ነው። አሁን እዚህ ጋር ሁሉም በኢትዮጵያዊነቱ ነው እንደዚህ ስብስብ ያለው ማለት ነው። እና በውጭ ስንገናኝ ማሻአላ እንዋደዳለን፣ እንፋቀራለን። ደግሞ አንዳንዶች ደግሞ አሉ አጥፍቶ ለመጥፋት የሚሮጡ ማለት ነው፣ የሰውን ህይወት ዝም ብለው እነዚህ አሁን ልጅ ሰው እያገቱ ብር የሚቀበሉ ሰዎች ኑሪያቸውን ዱንያ ላይ ብቻ ያደረጉ ነገ ሞት እንዳለባቸው የማያውቁ አላህ ፊት በዛ ሰው ህይወት እንደሚጠየቁ የማያውቁ ለሰው ህይወት የማይሰስቱ አሉ። ደግሞ አንዳንዶች ተረግሟል ይረግማቸው። እና ደስ ይላል እንደዚህ ስንሰበሰብ ስንዋደድ ማለት ነው። አላህ ያግራልን ሁሉንም ነገር። እና ውድ ቤተሰቦች ፍቅሩን ያብዛልን። እንደዚህ ስንዋደድ እንደነስ ስንፋቀር ነው የሚያምርብን። በብሔር ተከፋፍለን መያያዙ ጥሩ አይደለም። በብሔር ተከፋፍሎ በዘረኝነት ተከፋፍሎ እውነቴ ነው። አሁን ይሄ ህፃን እነዚህ አሁን ህፃኖች ይሄ ትውልድ ምንም አያውቅም። ከዚህ አሁን ካሉበት እድሜ ጀምሮ ስለ አንድነት እየተወራ ቢያድጉ በቃ ዘረኛ አይሆንም። እኛ ድሮ ልጅ ሆነን በደርግ ጊዜ እኔ እውነቴ ነው አማራ ምን እንደሆነ ራጌ ምን እንደሆነ ከአሁን በፊትም አውርቻለሁ። ምንም የማውቀው ታሪክ የለኝም። እና እንደውም ራጌ የሰው ስም ይመስለኝ ነበር። ይገርማችኋል፣ አዲስ አበባ ያረፍኩባት ሴትዮ አጎቴ ውስጥ ሂጂና ጫት ግዢ ጉራጌው ባለች ማለት ነው። ጫት ስትገዛ ሁልጊዜ አያታለሁ፣ ግን ስሙ ማን እንደሆነ አላውቅም። ስሙ አብዱ ነው ባለው ሱቁ። እና እሷ ስሙ ማን እንደሆነ በፊት ስለማላውቀው ከዛ በኋላ ነው እኔ ስሙ አብዱ መሆኑ ራሱ ያወቅኩት። እና ጫት ሂጂና ምጭልኝ ከጉራጌው ጋር እኔ ከማመጣበት ሱቅ ስትለኝ እነሱ ጨው በረንዳ ነው ቤታቸው። እና መታችሁ ጨው በረንዳ ጥፍ የምትሉባት ጋር ነው የእሱ ጫት ቤቱ፣ ከላይ በኩል ማለት ነው። ጥፍ ስትሉ ከግራ በኩል ነው የእሱ ጫት ቤት። ይዤ ምጭ ከጉራጌው ጋር ጫት ስትለኝ ሂጄ እዛ ጉራጌው ጫት ስላለች ብዬ ነው የተናገርኩ ሴትዮዋን ስም ጠቅሽ። ምክንያቱም ስሙ ጉራጌው ነው እንጂ የመሰለኝ ስሙ ምን እንደው እንኳን አላቅም። እንግዲህ እኔ የዛ ጊዜ ትልቅ ነኝ፣ በጣም ትልቅ ማለት ነው። ቢያንስ ሀያዎቹ መጀመሪያ ላይ እድሜ በዛን ሰዓት ምን እንዲሁ ዘርን አናቅም እኛ የኦሮሞ ምናምን የምትሉት ነገር ድሮ አናቀውም እኛ። ከዚያ ኢህአዴግ ገባና በኢህአዴግ ዘመን ያሉ ልጆች ስለ ብሔር እየተወራ አደጉ። አብሯቸው አደገ፣ በአእምሯቸው ተስሎ አደገ። እዚህ ሀገር እኔ በመጣሁበት እንግዲህ ከዛሬ 20 ዓመት በፊት በሉት በዛ አጋጣሚ እንግዲህ ሳውዲ አረቢያ 20 ዓመት መኖሬ ነው እየነገርኳችሁ ነው። እና የዛሬ 20 ዓመት በፊት በሉት እዚህ ሀገር ስንኖር እኛ የዛኔ በቃ በሰል በሰል ያለው ሰዎች የደርግ እንትን ነው ውስጣችን ያለውና አናቅም። እንደዚህ ይሄ ያክስቴ ማንና ማን እህትና እህት እንደሆነ እውነቴ ነው። 26 ሴት አንድ ሹጋ ውስጥ አንድ ቤት አራት ክላስ ቤት ውስጥ ይኖራል። ማን የማን እህት እንደው ማን የማን አጎት ልጅ እንደው አናቅም። ኢለ ከኢትዮጵያ ስትመጣ ማናት ይቺ አዲስ ልጅ ከተባለ የከሌ ቤተሰብ ናት። ያው የግድ እዛ ቤት ውስጥ የምትገባው የሆነ ነገር ሲኖር ነው። የሚያማምር ህንፃ አልፎ አንድ ሰው የሆነ ቤት የሚገባው እዛ ቤት ውስጥ የራሱ የሆነ ሰው ስላለ ነው። እና እዛ ጀማ ውስጥ እዛ ቤት ውስጥ ነው መጥቼ ስደበለግ የሆነ ሰው አለ እንጂ ቼ ማና ሲባል የነከሌ አክስታቸው ልጅ፣ የነከሌ አጎታቸው ልጅ፣ የከሌ እህቷ፣ ታናሿ፣ ታላቋ ያኔ አዲስ ሰው መሆን ሲታወቅ ብቻ። ከዛ ውጭ ሌላ ከውጭ ሰው እንግድነት ሲመጣ ማን የማን እህት እንደሆነ አያውቅም። ማን የማን ያጎት ልጅ እንደሆነ አያውቅም። በቃ እንበላለን፣ እንጠጣለን፣ አንድ ላይ እንኖራለን፣ ልብሳችን አንድ ላይ እናጥባለን፣ ያገኘውን ነገር አንድ ላይ እረፍት ስንሆን እረፍት ስንወጣ ተጠያይቀን ተደዋውለን ማን ይመቻታል ማን አይመቻትም፣ ላዚም የከሌን እረፍት መጠበቅ አለብን፣ እንዲህ ብለን ነው ስንኖር የነበረው። እና እንደዚህ ነበር ስንኖር የነበር ነው። እና ይሄ አዲሱ ትውልድ የኢህአዴግ ትውልድ መጣና
ያው እድሜያቸው እንግዲህ ከ17 ከ18 በላይ እየመጡ አልነበር? መጡ። በቃ እነሱ መጡ። ሰዓቶቹ መጡ መጡ። ሰዓት ሰዓት የሆኑ ልጆች መጡ። እና ውድ ቤተሰቦቼ እነሱ ሲመጡ ማን የማን እህት እንደሆነ መለየት ጀመርን። መለየት ጀመሩ እነሱ። ይች እኮ ያጎቴ ልጅ ናት፣ ይች እኮ ያክስቴ ልጅ ናት። ሱቅ ሂደን እኛ ሱቅ ሂደን የሆነ ያማረ ጠርሃም ሆነ የሆነ ቀሚስም ሆነ ቢጃማ ሊሆን ይችላል ያማረንን ነገር ይዘን ስንመጣ ውይ ይሄ ቆንጆ ነው፣ በቃ ለልጆቹ ቤት ይዘንላቸው እንሂድ ብለን ነው ቤት ላለው ሰው ገዝተን የምንመጣው። መግዛት ካለብን ካልገዛን አልገዛንም። ለራሳችን ከገዛን ግን እከሌ ትፈልገው ይሆን ብለን ደውለን እንዳሁን ዋትሳፕና ኢሞ የለም። እንዳሁን ዋትሳፕና ኢሞ የለም የዛ ጊዜ ሰውረህ ለሰው የምታሳይበት። ስለዚህ የምንፈልገውን ነገር ወይ ሳንገዛ ለሁሉም ሳንገዛ ለራስ ብቻ ትገዛና ትመጣለህ። አያውታል የት ነው የገዛሽው? እዚህ ቦታ ነው የገዛሁት። ሄደው የሚፈልግ ያመጣል። ወይም አንድ ሰው ይሄድና ሁሉም እኔ ይሄን እንፈልጋለሁ እኔ ይሄን እንፈልጋለሁ ስብስብ አድርጎ ለሚፈልጉት ሰው ይዞ ይመጣል ማለት ነው። የአሁኖቹ ግን ሱቅ እንኳ ይሄዱና ለከሌላ ክስቴ ልጅ ለከሌላ አጎቴ ልጅ ለከሌላ እህቴ ለጓደኛ እንኳ የሚል የለም። ምነቴን ነው ጓደኝነትን አያውቁትም። የአሁኖቹ የኢህአዴግ ትውልዶች ጓደኝነትን መሰረቱ ምን እንደሆነ አያውቁትም። እና ዘር አብሯቸው ስላደገ ይሄ እኮ ኦሮሞ ነው ይሄ እኮ ትግሬ ነው ይሄ እኮ አማራ ነው ተብሎ አብሯቸው ስላደገ ነው አሁን እነሱ እየረበሹ ያሉት። ይሄ ትውልድ እስከሚጠፋ ድረስ አሁን ግን የሚያድገው ትውልድ አሁን የሚያድገው ትውልድ ገና ልጅ ልጁ አሁን በታስራ ቤት በታች እድሜያቸው ያሉ ልጆች ስለ ዘርነት ሳያወሯቸው ስለ አንድ ኢትዮጵያ ብቻ እያወሯቸው ቢያድጉ ያንን ሊያጠፋው ይችላል። ያንን አሁን እነሱ እኛን አጨለሙን። በቃ እኛ አሁን ድሮ ዘር የማናውቀውን ሰዎች እነሱ አጨለሙን። አሁን እነሱ ናቸው ዘር የሚያወሩት ናቸው አሁን እየባየኑ ያሉት። እና አሁን ደግሞ ያለውን ትውልድ ስለ ዘር ሳይሆን ስለ አንድ ኢትዮጵያ ቢያወሩት ያንን ስለ ዘር የሚያወራውን ያጨልምና ይሄ ስለ አንድ ኢትዮጵያ የሚያወራው ነክሶ ይወጣልና እንደዚህ ስብስባችን ደስ ይላል። በተለይ ሰው ሀገር ሆነን ስንሰበሰብ በጣም ነው ደስ የሚለው። አሁን እነዚህ ሰዎች አንድ ኢትዮጵያ ሆነው ነው የተሰበሰቡት። ግን እዛ ጋር ደግሞ የአማራ ሞት ብቻውን መገደሉ ተለይቶ ዘሩ ተለይቶ ብቻውን መገደሉ ይቆጫቸዋል፣ ያንገበግባቸዋል። ለዛ ነው ምናልባት እነዚህ የአማራን ገዳፊ ሆነው ሊሆን ይችላል የተሰበሰቡት እንጂ ስለ አንድ ኢትዮጵያ ማንኛውንም ሰው ካወራ ዘረኝነትን ሀ ብሎ የቆረቆረው አማራ አይደለም። እና አስለን ስለ ዘረኝነት ብዙ እኮ አያወራም አማራ። ስለ ዘረኝነት የሚያወሩ ብዙ ጊዜ እነዚህ ኦሮሞዎች ናቸው። ማ ባርፉ እኔ እንደው ስራቸው ውስጥ ምን ገብቶ እንዳደገባቸው አላውቅም። እና ስለ አንድ ኢትዮጵያ እናወራ፣ ስለ አንድ ኢትዮጵያ ብናወራ ብዙ ደረጃ እንደርሳለን። አገራችን ብዙ ደረጃ መድረስ ትችላለች። ግን እኛ ስለ ዘር እያወራን የእኔ ብሔር ብቻ ይደግ እያልን የምንኮረኩም አትሆነ መቼም አያልፍልንም። እንዲሁ እያልን እኔ አረጃለሁ እሞታለሁ፣ የእኔ ልጅ አረጃል ይሞታል፣ የዛ ልጅ አረጃል ይሞታል፣ እንዲሁ እያለ ዝም ብሎ ያው ይኸው መልቅያማ እስከሚደርስ እና ቅያማ እስከሚቆም ድረስ ስለ ዘር እና ስለ ኑሯችን ስለ ብሔር ብቻ እንዳወራን ዝም ብለን እንኖራለን ማለት ነው። እና ስለ ዘረኛና ሳይሆን ስለ አንድ ኢትዮጵያ እናወራ ሁላችን። እንዲህ መሰባሰባችን እንደዚህ መፈቃቀዳችን እንደዚህ አጣውም አሁን ደስ ሲሉ እነዚህ ተሰብስበው እኛም እንደዚህ ነው። አሁን ሳውዲ አረቢያ ላይ በኢጃዛ በየአረቡ ቤት በሆነ አጋጣሚ በሰርግ በምን ስንገናኝ እንደዚህ ነው በቃ ደስ የሚለው። ወይ አበሻ ናት እንዴ ነው የምንለው። አማርኛ ማውራቷን ብቻ ነው እዛ ጋ የኔን የሀገሬን ቋንቋ ማውራቷን ነው እንጂ የማየው ምን ትሁን ምን ትሁን። ወይ አበሻ ናት ወይ እኔ እኮ አበሻ አልመሰልሽኝ ምናምን ተባብለን ነው ሰላም የምንባባለው። እና ስለ ሀበሻነታችን ስለ አንድ ኢትዮጵያ እናውራ። ልጆቻችንንም ስናሳድግ ስለ አንድ ኢትዮጵያ ስለ አንዲት ሀበሻ የምትባል ሀገር እያወራናቸው ቢያድጉ ለሁላችንም ይሄ ነገር ለሀገራችን ጠቃሚ ነው። እና ስለ አንድ ኢትዮጵያ እናውራ ነው ልላችሁ የፈለግኩት። ውድ ቤተሰቦቼ ስብስባቸው በደንብ ደስ ይላል። ይልመድባችሁ ብያለሁኝ። ፍቅሩን ያብዛላችሁ። እንሻአላ አላህ ሱብሃነሁ ወተዓላ ነው ፍቅር የሚሰጠው አይደል? እኔ በፈለግኩት አይደለም ጥላቻንም ፍቅርንም እኔ በፈለግኩት መንገድ ላመጣው አልችልም። አላህ ስብሃነ ተዓላ ነው ፍቅርን የሚሰጠው እና እሱ ደግሞ አላህ ፍቅሩን ይስጠን፣ በዛ ላይ ይገዘን። እኛ ስንጀምረው እኛ ስንሞክረው እኛ ስንሀውል ነው እሱ ደግሞ የላይኛው ጌታ ጀለ ጀላሉ ሊያግዘን የሚችለው በዛ ነገር ላይ እንድንቆምበት እና በዛ ነገር ላይ ምስተመር ሆነን ያን ነገር እንድናደርግ የሚያግዘን እሱ ነው። እሱ የሚያግዘን ደግሞ እኛ ስንጀምረው ነው።
እኛ ለዛ ነገር ትጉህ ሁነን አዎ ይሄን ነገር በዚህ መሰረት እንስራው ብለን ስንል ነው። እና ቤተሰብነትን፣ ኢትዮጵያዊነትን፣ አንድ ሀበሻ አንድ ሀገር ኢትዮጵያዊነትን እሱን ለልጆቻችን እናስተምር። የኢትዮጵያ ፌስቲቫል አለ እንጂ የአማራ ፌስቲቫል አለ ብለን ልጆቻችን ይዘን እንውጣ። ስብስባችሁ በጣም ያምራል ይሁን ብለናል። እንግዲህ የልባችሁን መሻት አላህ ይወፍቃችሁ የረብ ልዓለሚን። ድል ለተገፋ ህዝብ፣ ዛሬም ነገም የምንለው ድል ለተገፋ ህዝብ፣ ድል ለምስኪኑ ገበሬ፣ ምንም ለማያውቀው ምንም ለማያውቀው ሀቂቃ ምንም በቃ በምንም መንገድ ማን ከማን ጋር እንኳን እንደሚገዳደልና እንደሚጣላ ለምን እንደሚጣላ ለማያውቁት ድል ለምስኪኑ ገበሬ ይሁን ኢንሻአላህ። በያላችሁበት የአላህ ረህመት ዝናቱ ጥበቃው አይለያችሁ። ላይክ ሰብስክራይብ ሼር አድርጉ። ላይክ አድርጉ። የእናንተ ላይክ ማድረግ የእናንተ ሰብስክራይብ ማድረግ ለእኔ ዋጋ አለው። ምናልባት ለእናንተ ምንም ሊሆን ይችላል እና አይከፈልበትም። ስታዳምጡ ለራሱ አዳምጣችሁ ብዙ የምትወጡ ልጆቻችሁ ቪው ላይ እየወጣና ላይክ አንድ ላይክ እንኳ የለም እና አይከፈልበትም። ሀባይቢ ላይክ አድርጉ። በድጋሚ በሌላ ቪዲዮ እስከምንገናኝ ድረስ ፋማኒላ ሰላሙን ላለይኩም ደህና ሁኑ። ባይ ባይ። ያ ረህመትክ የዛሬው ሻይ ደግሞ ሲያስጠላ ትንሽ ሙሉ ሆኗል ስለተቀመጠ መሰለኝ ሆምዘዝ ያደርጋል።